Cristiano Ricci. ብንለብስ ብናጌጥ ብናምር ትዳር ብንይዝ ብንኖር በሀገር ችግርሽ ደራ። እነሱ አሁን ነጣጥለው ገነጣጥለው አገሪቱን በጥብጠው ኢትዮጵያ የሚለውን ስም ለማጥፋት ነው የሚፈልጉ። አገር ለመበታተን በተነሳው ጁንታ ኃይል ላይ ቁጣውን እየገለጸ ነው ያለው። እቺን አገር ለማሻገር ከጠላት ወረራ ለመከላከል ያለው ቁርጠኝነቱ እጅግ በጣም ከፍተኛ ነው። ኢትዮጵያዊ ዜጋ ሁሉ የሰራዊቱ እናት ነው። በገንዘብም ሆነ በጉልበትም ሆነ ስንቅ በማቀበልም ከጎናቸውን ሆነ እናግዛቸዋለን። እስከ ግንባር ድረስም ሄደን ቢሆን ለማገልገል እኔ በበኩሌ ዝግጁ ነኝ። ከቅድመ አያቶቻችን የተረከብናትን ኢትዮጵያ የሚለውን ስም በፍጹም ለማጥፋት አንፈልግም። እንዋደቃለን እስከ መጨረሻ።